እንደምን አመሻችሁ። እንኳን አደረሳችሁ። ለጾሙ ብቻ አይደለም ለመፈታት ዜና ዛሬ ሰው በጣም በዝቷል። ውጭም የቆመ ሰው ያለው እዚህም የተቀመጡ መሬት ላይ ብዙ ሰዎች ያለው እና ምንድን ነው ብዬ ስጠይቅ የተፈቱት መጥተው ነው። አድዋ በጎሰኞች አይን ነው ምለው። የአድዋን በዓል ለማክበር ከየአካባቢው ከመጡ ልዑካን ጋር ስብሰባ ላይ ናቸው። ልዑካኑ ለስብሰባው የተጠሩት ምርጥ ጎሰኞች በመሆናቸው ነው። በእርግጥ ብዙዎቹ ከአጀንዳው ይልቅ ውሎ አበሉ ወደ ስብሰባው አምጥቷቸው ለአጀንዳው እንደሆነ ውይይቱ ሳይጀመር እነርሱ ውሳኔ ላይ ደርሰዋል። የሚመጡትም ለመወያየት ሳይሆን አቋማቸውን ለመግለጥ። ዋናው ነገር አቋምን መግለጥ እንጂ መወያየት አይደለም። እዚህ ሀገር ትተናል። የስብሰባው መሪ የዛሬ ስብሰባችን የአድዋን በዓል የተመለከተ ነው። ይህን ለመላው አፍሪካ ኩራት የሆነ ድል እንዴት ባለው ሁኔታ እናክብረው በሚለው ላይ ሀሳባችሁን ስጡ አሉና የራሳቸውን መነጋገሪያ ዘጉት። አንዱ እጁን አወጣ። ወደ አከባበሩ ከመሄዳችን በፊት መመለስ ያለበት ጥያቄ አለ አለ ጉሮሮውን እየጠራረገ። የአድዋ ተራራ ትግራይ ላይ እንዲሆን የተደረገው ለምንድን ነው? ሁሉም ነገር ትግራይ ላይ መሆን አለበት እንዴ? ለምንድን ነው አማራ ክልል ወይም ኦሮሚያ ክልል ወይም ደቡብ ክልል እንዲሆን ያልተደረገው? ይሄ የበላይነትን እያስከተለ ስለሆነ ተራራው የት መሆን አለበት በሚለው ላይ መጀመሪያ መወያየት አለብን። አንዳንዶች ራሳቸውን ነቀነቁ። ለመሆኑ አድዋ እዚያ በቅሎ ነው ወይስ ተወስዶ ነው የሚለው ጥያቄ የፖሊሲ መልስ ይፈልጋል። ዋናው ህገ መንግስቱ ነው። ለመሆኑ አድዋ የት ነው መሆን ያለበት የሚለው በህገ መንግስታችን ምን ይላል? የጎሳ መሪዎች ይሄን ሊመልሱልን ይገባል። የስብሰባው መሪ ደነገጡ። አሁን ተራራው ወደ ደቡብ ወይም ወደ ኦሮሚያ ይምጣ ቢባል ምን ያደርጋሉ? ጉድ ነው መቼም ዘንድሮ። ከዚያ በፊት የሚቀድም ጥያቄ አለ አለ አንዱ አፉ ከእጁ የቀደመ ተሰብሳቢ። አድዋ የሚለው ስም ከምን እንደመጣ ታውቃላችሁ? አለና ተሰብሳቢዎቹን ገረመማቸው። ታሪካዊ አመጣጡን ከመሬት ዝቅ አድርጎ የሚያወጣ ይመስል 10 ጊዜ ጣቱን ዘርግቶ ከወደ ታች ያፍሰዋል። መጀመሪያ ታሪካዊ አመጣጡን ማወቅ ያስፈልጋል። ታሪካዊ አመጣጡን ባለማወቅ ብዙ ታሪካችንን ተዘፈናል። ጎበዝ፣ አድዋ የሚለው ቃል በ ካለው የአማርኛ ቃል የመጣ ነው። ምክንያቱም በአድዋ ጦርነት ጊዜ ብዙ መድፍ ዷ ማለቱን ታሪክ ያስረዳናል። ስለዚህ ደግሞ ዷ ዷ ዷ ዷ ሲል ሲደበላለቅ፣ ሳንጃ ለሳንጃ ሲሞሻለቅ የሚለው ግጥም ዋና ማስረጃ ነው። አድዋ የሚለው ዷ ከሚለው መምጣቱን በዚህ በሚገባ ካረጋገጥን ደግሞ መጀመሪያ በአድዋ ላይ የሰፈረው የእኛ ክልል ህዝብ ነበር ማለት ነው። እንደዚያ ባይሆንማ ዷ የሚለውን ቃል መፍጠር ከዚያም ቦታውን አድዋ ማለት አይቻልም ነበር። እርማት አለ አንደኛው። ስህተቱ በየሰው ጆሮ ከመግባቱ በፊት ከበር ለማስቀረት ያሰበ ይመስላል። የስብሰባው መሪ እስኪፈቅዱለት አልጠበቀም። በአሁኑ ጊዜ መሪን ማን ይጠብቀዋል? እርማት አለ። አድዋ የሚለው ቃል የመጣው ደዋ ከሚለው የኦሮሞኛ ቃል ሲሆን ትርጉሙም መድኃኒት ማለት ነው። የአድዋ ድል ለኢትዮጵያውያን መድኃኒት በመሆኑ ምክንያት ጥንት አባቶቻችን ያወጡት ስም ነው። ይህም እዚህ አካባቢ ከዘመናት በፊት ማን እንደነበረ የሚያመለክት ብቻ ሳይሆን ተራራው ራሱ መቼ ወደዛ እንደሄደ መጠናት አለበት አለና ለራሱ ሀሳብ ራሱ አጨብጭቦ ተቀመጠ።
አንዳንዴ ነገሮችን በዝምታ የምናይበት ሁኔታ የመስመር ስህተት እያስከተለ ያለበት ሁኔታ ነው ያለው አለ አንድ ሌላ ተሰብሳቢ። ከሁሉም በፊት መጠየቅ ያለበት ጥያቄ ምኒልክ ካላጡት ቦታ ለምን አድዋ ላይ ለመዋጋት ፈለጉ የሚለው ነው። ተራራ ጠፍቶ ነው? ለምን እንጦጦ ላይ፣ ለምን ዝቋላ ላይ፣ ለምን ባቱ ላይ፣ ለምን ጉና ላይ አልተዋጉም? ኢትዮጵያ ውስጥ ያለው ተራራ አድዋ ብቻ ነው? የጦርነቱን ቀጠና ትግራይ ላይ ለማምጣት ፈልገው ካልሆነ በቀር እኛ ይህን ነገር የምንመለከተው ያለው ከነፍጠኛው ስርዓት ጋር አያይዘን ነው። ነፍጠኛው ለምን እዚህ ድረስ ለመዋጋት መጣ? ለምን ጣሊያን ባቱ ተራራ ድረስ እስክትመጣ ጠብቆ እዚያው አይዋጋም ነበር? ይሄ ነው መመለስ ያለበት ጥያቄ። የመስመር ጥያቄዎች ካልተመለሱ በመስመር መጓዝ ቀርቶ በመስመር መዝራት አይቻልም። ይህንንማ ካነሳኸው አለ ሌላ ተሰብሳቢ፣ ሀሳብ የሚሰጥ ሳይሆን ቦምብ ለመወርወር የተዘጋጀ ነበር ይመስለኝ። ለመሆኑ አድዋ ላይ በብዛት የዘመተው ማን ነው? ይህንን በመረጃ መተንተን ያስፈልጋል። እኔ በቀደም በፌስቡክ ተጽፎ እንዳገኘሁት በብዛት የሞተው የክልላችን ዘማች ነው። እንግዲህ ከፌስቡክ በላይ መረጃ ከየት ይመጣል? ሌላ ሌላውን ስናቀርብ ኋላ ቀር ነው፣ ባህላዊ ነው ትሉናላችሁ። ይሄው ዘመናዊ የሆነው ፌስቡክ ማስረጃ ጠቀስንላችሁ። እንግዲህ ምን ትሆኑ? ደግሞም ሰው ብቻ ሳይሆን ከብቱም ያለቀው ከክልላችን ሄዶ ነው። አብዛኛውም ስንቅ የተጓጓዘው ከክልላችን ነው። ይህን ሁሉ ከፌስቡክ መረዳት ትችላላችሁ። እሺ አሁን ጥያቄ ምንድን ነው አሉ ተሰብሳቢው። ጥያቄ እንደዚህ ቀን ናፍቋቸው አያውቅም። መድረክ ላይ ቁጭ ብሎ የተጠየቁ መለስ ድሮ ቀረ፣ ዛሬ ሁሉ ሰዓት ሆኗል። አሁን እኛ የምንጠይቀው የታሪክ ጥያቄ አይደለም አለ ሰውየው። የአካባቢያችንን ታሪክ እንዲያጠና በአካባቢያችን ዩኒቨርሲቲ ተቋቁሞልናል። እኛ የምንጠይቀው የህገ መንግስት ማሻሻያ ነው። በአድዋ ጦርነት የክልላችን ዘማች በብዛት በመሰዋቱ የቀንድና የጋማ ከብቱ በብዛት በማለቁ የተነሳ በህገ መንግስቱ ላይ በአድዋ ላይ የክልላችን ልዩ ጥቅም እንደሚከበር ዝርዝሩን በህግ እንደሚወሰን ይቀመጥልን። ሰብሳቢው እየሰበሰቡ ሳይሆን እየበተኑ መሆናቸው ታውቋል። በዚህ ዘመን እንደ መሰብሰብ ከባድ ነገር የለም። መሰባሰቢያውና ማሰባሰቢያው ከተበላሸ በኋላ መሰብሰብ ከባድ ነው። መቼም ዛሬ ታላቅ ቀን ነው አለ አንደኛው ተሰብሳቢ። ቀይ አጀንዳ ይዟል። የአንድን ወረዳ የወጣቶች ሊግ ወክሎ የመጣ ነው። አሁንም ያዋጣን ሂሳብ ማወራረድ ነው። የሀገር ሽማግሌዎች እንደሚነግሩን ከክልላችን የዘመቱት ዘማቾች በአድዋ ጦርነት ጊዜ እንደ ኢትዮጵያዊ ያልተቆጠሩ ብዙ የአዝማሪ ግጥም ሊገጠምላቸው አልቻለም። እና አዝማሪ ጣዲቄ ሳይቀሩ በአዝማሪ ግጥም በደልና ጭቆና ሲያደርሱባቸው ነበር። እንዲያውም ከዚህ አልፎ የብሔር ጭቆና ይደርስባቸው ነበር። ብዙዎችም በጣሊያኖች ሳይሆን በሚኒሊክ ወታደሮች አድዋ ላይ ተገድለዋል። ባለፈው አድዋን ስንጎበኝ አንድ የመቃብር ስፍራ ይቼ ነበር። የመቀሌ ዩኒቨርሲቲ አስተካክሎ ከመስራቱ በፊት የአርበኞቹ አጭም እዚያው ወዳድቆ ነበር። ብዙዎችን አጥንቶች ስመለከታቸው የራስ ቅላቸው ቅርጽ የእኛን አካባቢ ሰዎች ራስ ቅል የሚመስል ነው። በራስ ቅሉ ላይ የሚታየው መሰንጠቅም በጎራዴ መሞታቸውን ያመለክታል። ጎራዴ ደግሞ ጣሊያን አይዝም። ይህም የተገደሉት በምኒልክ ሰራዊት መሆኑን ያረጋግጣል። ታሪክ ጸሐፊዎቹ ግን ስለ ምኒልክ ጀግንነት እንጂ ስለ ግፍና ጭቆና አልጻፉ። እና ምን ለማለት ፈልጌ ነው? በአድዋ ተራራ ላይ በምኒልክ ሰራዊት በግፍ ለተገደሉ አካባቢያችን ዘማቾች የተቆረጠ ራስ የሚያሳይ ሐውልት በትልቁ ሊቆምላቸው ይገባል። ሂሳብ ማወራረድ ይህን ሰብሳቢው ሂሳብ ያልተማሩ እስኪመስላቸው ድረስ ተምታተባቸው። ሀሳብ ሳይኖር ሂሳብ ከየት ይመጣል? ኖ ዋናው ጥያቄ እኮ ገና አልተመለሰም። መጀመሪያውኑ የአድዋ ዘመቻ ነበር ወይ? ይህ መመለስ አለበት። የስብሰባው መሪ ራሳቸው ሲዞር ታወቃቸው። አየ ዘንድሮ ጥያቄ አሉ በልባቸው።
እኛ ነን አሁን ጥያቄ መስማት የጀመርነው ወይስ ሰው ነው አሁን ጥያቄ መጠየቅ የጀመረው? እንዴት ያለ የፍርጃ ዘመን ነው አሉ በልባችን። የማንም ደብተራ የሚጽፈውን ታሪክ እየተቀበልን ለምን እንነጋለን? አለ ሐሳብ ሰጪ። ምኒልክ የሚባል ንጉስ፣ አድዋ የሚባል ዘመቻ፣ የካቲት 23 የሚባል ድል ነበር። ምንድነው ማስረጃው? የሰፊውን ህዝብ ታሪክ ላለመመዝገብ የተፈጠረ ነው። ታሪኩ እንደገና እየተመረመረ መጻፍ አለበት። የአድዋ ጦርነት ውስጥ ከነበረ ማን ነው የመራው? ምኒልክ ነው? ዮሐንስ ነው? አባጅፋር ነው? ጦና ነው? መጠራት አለበት። አድዋ ራሱ የእንግሊዘኛ ቃል ነው። አድ ዋን ከሚሉት ሁለት የእንግሊዘኛ ቃላት ተጣምሮ የመጣ ነው። አንድ ጭምር ማለት ነው። እዚያ አካባቢ ሰፍረው የነበሩት እንግሊዞች ናቸው ይህን ስም የሰጡት። እንግሊዞች እዛ ሰፍረው ከሀገሩ ሰው እንቁላል ሲገዙ አድዋን አድዋን አንድ ጭምር አንድ ጭምር ስለሚሉ ህዝቡ ይሄን ይዞ አድዋ አለው። በቃ ይኸው ነው ታሪኩ። የጣሊያን እዚህ አካባቢ ጣሊያን አልወረረም፣ አልተሸነፈም። እንግሊዝ ነው የነበረው። ከዚህ በላይ ማስረጃ ከየት ይምጣ? ይህን ደግሞ መምህር እንትና በሚገባ ተንትነውታል። የድርጅታችን አቋምም ይሄው ነው። ታሪክ የሚጠናውና የሚነገረው በድርጅት እንጂ በታሪክ ጸሐፊ ወይም በታሪክ ተመራማሪ አይደለም። ዋናው ድርጅት ነው። አሁን እዚህ የምታወሪ ሁሉ ምን ድርጅት አለሽ? እናንተስ ይህን ለመስማት የተሰበሰባችሁ ምን ድርጅት አላችሁ? በምን ድርጅት ነው የተሰበሰባችሁ? ያለ ድርጅት ከሆነ ከባድ የመስመር ስህተት ብቻ ሳይሆን መርበ አልባ ግንኙነት እየፈጠራችሁ ነው ማለት ነው። መጽሐፍ፣ ጥናት፣ አርኪኦሎጂ፣ ሳይንስ፣ መረጃ፣ ማስረጃ ከድርጅት በላይ አይሆንም። ሰውየው ተሰብሳቢ ሳይሆን ተቆጭ ነው የሆነው። ለካስ እዚህ ሀገር ከሰብሳቢ የሚበልጥ ተሰብሳቢ፣ ከጠቅላይ የሚበልጥ ተጠቅላይ አለ ማለት ነው። በቃ አሉ ሰብሳቢው መሯቸው። ቀና አሉና ከቄሮ የመጣ የለም? የተወሰኑ ወጣቶች ብድግ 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 አሉ። ባካችሁ ባካችሁ እንደ በቀለ ገርባ አድዋንም አስፈቱትና ገላግሉ ነው።